በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። በዚህ ቪዲዮ ብዙዎቻችሁ በገዳም አባቶች ዙሪያ ወይም ደግሞ በገዳማት ዙሪያ ላይ ያስተላለፍኩትን መልእክት አዳምጣችሁ እባክህን መርዳት እንፈልጋለን ብላችሁ የነበራችሁ በእህልም በመስጠት ወደ ቤት ብዙ እህል ያመጣችሁ ሰዎች አላችሁ። አሁን ደግሞ በገንዘብ መርዳት ለምትፈልጉ ሰዎች በቀጥታ የፎቶም የቪዲዮም ማስረጃ ስለሚኖር እናንተ በምትፈልጉት መንገድ ለአባቶቻችን ወስደን እናስረክባለን። አሁን የመጣሁት የባንክ አካውንት ልነግራችሁና አሁን ያለው ነባራዊ ሁኔታ ምን እንደሚመስል አንዳንድ ሀሳቦችን እንድንነጋገር ነው። በመጀመሪያ ብዙዎቻችሁ እጃችሁ ላይ እስክሪብቶ ከያዛችሁ ጻፉት፣ ካልሆነ ስክሪን ሹት አድርጉት። ቁጥሩን ከስር እጽፍላችኋለሁ። ሁላችሁም ከስር የምትመለከቱትን ቁጥር ይዛችሁ ወደ አካውንቱ በመክተት አባቶቻችን የሚረዱበትን ወይም ደግሞ ገዳማት ወስደን እህልም ይሁን ገንዘብ ማን የሚያስፈልጋቸው ነገር ለመስጠት የሚመቸው መንገድ አመቻችተናል ማለት ነው። በእናንተ በኩል የሚፈጸመው ሀሳብ ይሄ ነው። በእኔ በኩል ደግሞ አሁን ያለው ነባራዊ ሁኔታ ደስ የማይል ነው። ጦርነትም ተጀምሯል ነው የሚባለው። የምናያቸው ነገሮች ደስ የሚሉ ነገሮች አይደሉም። መንገድ ሊዘጋጋ ይችላል። በተለይ ወደ አማራው ክልል እና ወደ ትግራይ ክልል እንዲሁም ወደ ደቡብ ክልል ከአዲስ አበባ ወጥቶ ማንኛውም ነገር ማስተናገድ ወይም ደግሞ መንቀሳቀስ የማይቻልበት ሁኔታ ሊፈጠር ስለሚችል ካሁኑ በዚች ሳምንት ውስጥ አንዳንድ ነገሮችን ማስረከብ ስላለብን ለመጀመሪያ ጊዜ በእጃችን የተረከብነውን እህል ወስደን ለአባቶቻችን እናስረክባለን። እጅግ በጣም የተቸገሩ ገዳማት ካሉ ከስር ይህን መልእክት የምታዳምጡ መጻፍ ትችላላችሁ። እኔ ከደረስኩበት ውጭ የምትረዱት ካላችሁ፣ የምታውቁ ካላችሁ። ከዛ ውጭ ግን እኔ የደረሰኝ መልእክትና በአካባቢው ሄጄ ያጠናሁት ነገር ካለ ብዬ እስቲ ያጠናሁት ነገር አለ። እስቲ ይሄን ነገር ብዙዎቻችሁ አጠገባችሁ ያለ ስክሪፕቶ ነገር ካለ አውጡና አካውንቱን በመጻፍ ብቻ ሳይሆን ምን መደረግ አለበት በዚህ ጉዳይ ላይ ገንዘብ እህል መስጠቱ በቂ ነው ወይ? ህዝቡ በምን መልኩ ነው ይሄን ነገር ማዳመጥ ያለበት? መሸሽ ያዋጣል ወይ? ወይም ደግሞ ሸሽተን እንኳን ወደ እግዚአብሔር የምንሄድበት መንገድ ቢዘጋጅም ሁሉም ነገር ወደ አባቶቻችን ትኩረት ወይም ደግሞ ወደ ቤተክርስቲያን፣ ወደ ገዳማት ቤትን ጥሎ ወደ ጫካ መሸሹ ነው ወይ የሚያዋጣው? ሰማዕትነት የሚባለው ምንድን ነው? አሁን በአሁኑ ሰዓት ቤተክርስቲያናችን በየትኛው በኩል ነው ተጠቃሚ እየሆነች ያለችው ሲባል እውነት በትክክል አሁን በምናስበው ሀሳብ ሳይሆን እግዚአብሔር በሚያስበው ሀሳብ ነው ተጠቃሚ የሆነችው። ለምሳሌ በፊት ነጭ ሰማዕትነት የሚባለው በወረቀት ላይ እውቀታቸውን በማስፈር ሊቃውንት የሚጽፉት የመጽሐፍት እውቀት ነጭ ሰማዕትነት ይባላል። ለህዝቡ ያላቸውን እውቀት አውጥተው በሚሰጡበት ሰዓት ነጭ ሰማዕት ይባላሉ። አረንጓዴ ሰማዕት የሚባለው ደግሞ የልማት ሰማዕትነት ነው። ገንዘባቸውን አውጥተው ለብዙዎቹ የሚደርሱበት ለተራቡትም፣ ለተራቆቱትም እንዲሁም ለፈረሰ ቤተክርስቲያንም የምንደርስበት ብዙዎቹ ሰባኪያን መምህራን በየክፍለ ሀገሩ እየሄዱ እየረዱ እያገዙን ያሉት ልክ እንደዛ የምናደርገው አረንጓዴ ሰማዕትነት ይባላል። የመጨረሻው ሶስተኛው ቀይ ሰማዕትነት ነው። እሱም አንገታችንን ለቢላ ደረታችንን ለጦር ሰጥተን እንዲሁም ደግሞ በዘመኑ ባለው አሁን ባለንበት ስቃይ ተብሎ በሚገመተው በሰቀቀን ውስጥም ሆነን እንዲሁም ደግሞ ለሃይማኖታችን ስንል ለሀገራችን ስንል የምንከፍለው ዋጋ ቀይ ሰማዕትነት ይባላል። ካል የተባልነው ነገር ስንክድ የምንክደው ነገር እግዚአብሔር አይሁን እንጂ የምንክደው ነገር ሃይማኖታችን አይሁን እንጂ ዲያብሎስን ካዱ ስንባል መካድ እንችላለን። ይሄ በትምህርት የምንለወጥበት ነው። እግዚአብሔርን ግን በምንም ነገር የማንለውጠው አምላካችን ስለሆነ ሃይማኖታችንን በምንም ነገር የማንሸቃቅጣት በምስር ወጥም እንደ ኤሳው የማንለውጣት ስለሆነች አንገትህን ሳልቆርጥልህ ማተብህን በጥስ ሲል
አይ ማተቤን ከመበጠስ አንገቴን ብትቆርጠው ይሻላል ብለን አንገታችንን ለቢላ የምንሰጥበት ዘመን ስለሆነ ሳንፈራ ምንም ነገር ሳይደርስብን ሳይሆን መከራ ውስጥ ገብተን ጥፍራችን ውስጥ ያለውን ቆሻሻ ስናስወጣ ተመቻችተን ሶፋ ላይ ተቀምጠን በነበርንበት ሰዓት ያለውን ጊዜ እያሰብን ይበለኝ እያልን ለሃይማኖታችን ዋጋ የምንቀበልበት ፍርሃት የሚባል ነገር አስወግደን ይሄ ስለ ሃይማኖቴ የመጣው ስለ ነፍሴ ዋጋ የመጣው እግዚአብሔር በዚህ ዘመን ያመጣልኝ የምጠቀምበት የነፍስ ዋጋ ነው ብለን አስበን ሁሉ ነገር በተጠንቀቅ መጠበቅ አለብን። ሌላው ንስሐ ገብተን መዘጋጀት አለብን። ንስሐ አባቶቻችን ጋር ሄደን ቀኖናችን ጨርሰን ሰግደን ቢያንስ ስግደታችን ጨርሰን ከሆነ ከቻለን ደግሞ ስጋው ደግሞ ተቀብለን ተዘጋጅተን መጠበቅ ይገባናል። ወደ አባቶቻችን ሄደን አባቶቻችን ይህን ተቀበሉን የከተማ ሰው ጸልዩልን ብሎ ያመጣላችሁ ነው ስንላቸው እነሱ ለእኛ መጸለያቸውን አያቆሙ። ስለዚህ የማያቆሙ አባቶች ስለሆኑ እኛ ለእነሱ ልንቆምላቸው ሳይሆን እነሱ ለእኛ ሊቆሙልን ስለሆነ አረንጓዴ ሰማዕትነት ውስጥ እንገባለን ማለት ነው። አረንጓዴ ሰማዕትነት ማለት በልማት ወይም ደግሞ በእንደዚህ አይነት እርዳታ ቤተክርስቲያናችን እናገዛታለን። እንግዲህ ብዙዎቻችሁ እንዴት ነው ቤተክርስቲያንን የምናገዛት እንዴት ነው የምንረዳት ብላችኋል። በኤርትራም ያላችሁ በኢትዮጵያም ያላችሁ በኢትዮጵያ ውስጥም ሆነ በተለያዩ ክፍለ ሀገራት ያላችሁ እንደ ልብ ምግብም ሆነ ገንዘብ የማይዳረስበት በየትኛውም ክልል ውስጥ ያላችሁ የኦርቶዶክስ እምነት ተከታይ የኢትዮጵያ ኦርቶዶክስ ክርስቲያን የሆናችሁ በሙሉ ማለት ነው ለቤተክርስቲያን ማድረግ የሚገባችሁን ነገር አድርጉ። ከዛ ውስጥም አንዱ አካውንት ንገረን ብላችኋል። አካውንቱን ነግራችኋለሁ። በዛ አካውንት መሰረት ማድረግ የሚገባችሁ ነገር ታደርጋላችሁ ማለት ነው። ቁጥሩን ያዙ። 100030 ማለት ነው። ከዛ 30 37 15 022 ይህንን ቁጥር መልሳችሁ ቪዲዮን ወደኋላ በማድረግ እንደገና መጻፍ ትችላላችሁ። ይህንን ቁጥር ለእናንተ የምነግረው ብዙዎቻችሁ ማገዝ እና መርዳት እንፈልጋለን ስላላችሁ ነው። የላካችሁም ሰዎች ወደዚህ አካውንት ገንዘቡ እንዲገባ እናደርጋለን። ከዚህ ሰዓት ጀምሮ የምታስገቡት ገንዘብ በሙሉ በወረቀት በደረሰኝ ከባንክ ቤት በሚመጣ ወረቀት ለሁላችሁም ግልጽ በሆነ ቋንቋ የምንግባባበትን ወረቀት ፊት ለፊታችሁ አቅርበን ለአባቶቻችን እህሉንም ምኑንም እናስረክባለን። ገንዘቡንም መልእክታችሁንም ክርስትና ስማችሁንም በወረቀት ላይ ጽፈነዋል። የክርስትና ስማችሁ በወረቀት ላይ ተጽፏል። ምንም የሚቀር ነገር የለም። ይህ የምትመለከቱት ለአባቶች የሚሰጥ የክርስትና ስም ነው። በትክክል ሄጄ የትኞቹ አባቶች ናቸው የበቁት አባቶች፣ የትኞቹ አባቶች ናቸው ለሰው የሚጸልዩት ብለን አይተን አጥንተን ከዛ በኋላ በጸሎት እንዲያግዟችሁን ያደረግ ነው። ምክንያቱም አባቶች አሉ ይጸልዩላችኋል እየተባለ በጣም ብዙ ነገር እንደሚደረግ ትርኪ ምርኪ ነገሮች አይታችኋል፣ ሰምታችኋል። ከዚህ ነገር የጸዳ ትክክለኛ ገጠመኝ ላይም ያቀረብኳቸው አባቶች አሉ። እነሱንም በስልክም ሆነ በአካል ቦታቸው ድረስ ሄጄ ለማናገር ሞክሬያለሁ። እነሱን በአካልም ሆነ ያገኘኋቸውን በሞባይላቸው ክርስትና ስሙን እንዲያነሱት በማድረግ እንዲሁም ደግሞ ወረቀት መልሰን ገልብጠን እየሰጠናቸው ጸልዩላቸው እያልን ለብዙዎቻችሁ መልእክት እያደረስን ያለ ነው። ይህም መልእክት ወደ እናንተ የሚደርስ እንደሚሆን ስለሚያውቁ አባቶች የተናገሩት ቃላት አለ። እኔ ለምሳሌ ሁለት አባቶችን በአካል ያገኘኋቸውን መልእክት ልንገራችሁ። አንደኛ የመጀመሪያው አባት ሁለት ቃላት የተናገሩት እኔም ከሳቸው ሀሳብ ወስጄ ነው ለእናንተ ሁልጊዜ መልእክቱን ማስተላልፈው። መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ አስቀድማችሁ ጽድቁንና መንግሥቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል የሚል መልእክት ነው ያስተላለፉት። ሌላ ነገር ሊናገሩ አልወደዱም። ሁለተኛው አባት ግን ስለ ሰማዕትነት በደንብ አድርገው ነው የተናገሩት። እሳቸው የተናገሩትን ቃል ሙሉ በሙሉ አሁን አሰማችኋለሁ። እሱን በሙሉ በአንድ ቪዲዮ ነው የምለቅላችሁ። ይህንን ቪዲዮ ሰምታችሁ እንድትመለሱና እንድትገሰጹ እንዲሁም ደግሞ ሃይማኖታችሁ እንድታከብሩ በእግዚአብሔር ስም አሳስባለሁ። ከዛ ውስጥ ግን ቀንጨባ አድርጌ ልነግራችሁ የምችለው አሁን ጊዜው አንገታችንን
ለሃይማኖታችን የምናስረክብበት ማተባችን የምናከብርበት ነፍሳችንን የምናገለግልበትና በተጠንቀቅ ቆመን የሚመጣውን ነገር በሃይማኖት ጸንተን የምንረከብበት ሰዓት ነው። በየትኛውም አይነት ብሔር ውስጥ ያላችሁ ወንድሞች በኢትዮጵያ ዙሪያውን ውስጥ ያላችሁ የክርስትና እምነት ተከታይ የሆናችሁ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ በሙሉ ይሄ መልእክት ስታዳምጡ አንድ ነገር አስተውሉ። እሱም ምንም የምፈራው ነገር የለም፣ ሌላ የሚያጓጓይ ነገር የለም፣ መንግስተ ሰማያት ግን ተናፍቀኛለች የሚለውን ሐሳብ ባይምሯችሁ ያዙ። ሌላው ያገኛችሁ ሰዎች ገንዘብ ያገኛችሁ ሰዎች ገንዘባችሁን እንዳላገኛችሁ ቁጠሩ፣ ገንዘብ ያላገኛችሁ ሰዎች ደግሞ ምንም እንዳልጎደለባችሁ አስቡ የሚል መልእክት ነው ከአባቶች የተላለፈው። በዚህ ዘመን ምንም ደስ የሚል ነገር ደስ የሚያሳይ ነገር የለም። አባቶች በተደጋጋሚ በተለይ ደግሞ ወደ ሴቶች ገዳም ሄጂ እናቶችን አናግሬ ነበረ። በእንባ ነበር የተቀበሉኝ። ትምህርቴን በፍላሽ አግኝተውት ያዳምጡ ነበርና ልጃችን ይሄ ነገር በከተማ ውስጥ እየተካሄደ ከሆነ ህዝቡ አልቋል ተጨራርሷል ማለት ነው። እኛ ከገዳም ወጣት አይጠበቅብንም። የመነኩሴ ልብስ የመነኩሴ ቆብ ያደረገ ማንኛውም ማዕረጉን የተቀበለ መነኩሴ በሙሉ እንኳን ከገዳም ወጥቶ ከተማ ሊገባ ቀርቶ በገዳም ውስጥ እንኳን ራሱ ከጸሎት ለመስተጓጎል ለፋታ እንኳን አይኑ መጨፈን የለበትም። ህዝቡ በመተትም ሆነ በተለያየ አይነት ድግምት ተጨራርሷል። የምንሰማው ጉድ እጅግ በጣም ብዙ ነው አሉ። አረ አባቶቼ በጣም ከባድ ነው እናቶቼ። ምክንያቱም እየመረጥኩኝ ስለማወጣው ነው እንጂ ሁሉንም ዘርግፌ ባወጣው እጅግ በጣም ከባድ ነበረ። ስለዚህ ተአምራት ያሉበትን አስተማሪ የሆኑትን የቆረቡልኝንና የተስተካከሉልኝን ሰዎች ታሪክ ብቻ ነው የማወጣው እንጂ የምንሰማው ነገር እጅግ በጣም ከባድ ነው፣ በጣም ከባድ ነው። ስለዚህ እባካችሁን ጸሎት አድርጉልን ብዬ ለእናቶችም ለአባቶችም ሰጥቻለሁ። በተለይ ደግሞ ከከተማ ወደ ገዳማት ወይም ደግሞ ወደ አብያተ ክርስቲያናት ወደ ተለያዩ ገዳማት ለመጸለይ ሱባኤ ለመያዝ የሚሄዱ እህትና ወንድሞቻችን ሄደው በሚመለሱበት ሰዓት እየሰሙት የሚመለሰው ነገር በጣም ከባድ ነው የሚሆንባቸው፣ መናገር ይከብዳቸዋል። እኔ ግን የምናገረው ለምንድን ነው? መልእክት ያለው ገዳም ውስጥ ብቻ አይደለም፣ መልእክት ያለው ዋሻ ውስጥ ብቻ አይደለም። በከተማ ውስጥም ሆነው ራእይና ህልም የሚመለከቱ እህት ወንድሞች ይደውሉልኛል። ከተማዋ ስትደበላለቅ፣ ከተማዋ ትርምስምሷ ሲወጣ፣ እንዲሁም ደግሞ ህዝቡ ሁሉ ቅቤ ሲቀባ፣ አሁን ቅቤ መቀባት በህልም አሁን ህመም ታውቃላችሁ፣ ህመም ነው አይደለም? በህልም ቅቤ መቀባት ማለት ህመም ነው። ስለዚህ እንዳለ የከተማ ህዝብ በሙሉ ቅቤ ሲቀባ ይችዋለሁ። ማንኛውም የኢትዮጵያ ህዝብ በሙሉ ጭንቅላቱ ላይ ቅቤ አስቀምጦ ነው ያየሁት። እና ለሁሉም ህዝብ ህመም የሚሆን ከባድ ነገር ይመጣል፣ ማንም የማይተርፍበት፣ ሁሉም በሰቀቀን የሚቆይበት የሆነ ሀሳብ በውስጣችን ሰርጾ ግራ የምንጋባበት ጊዜ እንደሚመጣ ማሳያ ነው። ስለዚህ እባካችሁን የምንተርፈው ንስሐ በመግባትና ተዘጋጅቶ በመጠበቅ ነው። ስንዴ፣ ጤፍ፣ እህሉን ገዝታችሁ በማስቀመጥ ብቻ አይደለም የምትድኑት። በእርግጥ ሰው ካሁን ካሁን እህል ይወደዳል እንዲህ እንዲህ ይሆናል ብሎ ሲገዛ ሲሸምት ለጊዜው ቤተሰቡን ለማትረፍ የሚጠቅመው ነገር ይመስላል። ግን ይሄ የሚጠቅመው ነገር የሚመስለውን ነገር ማሰብ እናቆም እያልኩ ሳይሆን ያለሁት ጎን ለጎን ለነፍሳችን የሚጠቅመንን ደግሞ ከባድ የሆነውን ነገር ደግሞ ማሰብ አለብን። እሱም ንስሐ ገብተን ስጋ ወደሙን መቀበል ነው። ቤተሰቦች ንስሐ እንግባ፣ ስጋ ወደሙን እንቀበል። ካልቻልን ንስሐ ገብተን ሰግደን እየጸለይን መናፍስትንም እየቀጠቀጥን የኢሉሚናቲም ሆነ የተቃዋሚ ፓርቲዎችም የአክቲቪስቶችም የማንም ርኩሳን መናፍስት አፍሰው የመጡትን መናፍስት ወደ እኛ እንዳይመጡብን ቀጥቅጠን አስረን ብንችል ሸኝተን ካልቻልን ግን ከኛ ጋር እንዲቆዩ ማድረግ እንዲያዩ ማድረግ፣ ይሄ ነው የእኛ የክርስቲያኖች መንገዳችን። በዚህ መንገድ ካላለፍን ምኑ ላይ ነው ታዲያ ክርስትናችን? ክርስቲያን እኮ ሁልጊዜ ከመከራ ጋር ነው የሚኖረው። እረፍታችን በሰማይ ነው። ህይወታችን፣ እፎይታችን፣ ሁሉ ነገራችን በሙሉ በገነት ነው። ፍርዳችንን ከክርስቶስ ነው የምናገኘው። ከምድር አናገኝም። ከጠቅላይ ሚኒስቴር ወይም ደግሞ ከፕሬዚዳንት አናገኝም። ከቀበሌ፣ ከአመራር፣ ከወረዳ አናገኘውም። ፍርድ የምናገኘው ከማን ነው? ከክርስቶስ ነው። ክርስቶስ ይመጣል። ሲመጣ ደግሞ ዝም ብሎ አይመጣም። በትክክለኛው በእውነተኛው ማንነቱ ነው የሚፈርድልን። ሐሳዊ መሲህ
ሊያጭበረብርና ሊያደናግር ይችላል። አምላካችን ግን ትክክል የሆነውን ነገር ይዞ ራሱ እውነት ሆኖ ይመጣል ያሳያል። ስለዚህ ለአባቶቻችን ወይም ደግሞ ለገዳማት ተገቢ የሆነውን ነገር እናደርጋለን። ከዛ ባለፈ ደግሞ የማይሆን ከሆነና እግዚአብሔር ያልፈቀደው ነገር ከሆነ ደግሞ በሌላ አይነት መንገድ ነገሩን እናስተላልፋለን ማለት ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።